ናዚ ያደረሰች በጉዳት ሳበሳጨኝ ቀርቶ አይደለም። በጣም ነው የተናደድኩባት። ግን ደግሞ ናቴ መሆኗን አትርሳ። በሰላ የደረሰባት ሀዘን አሁን ያለችበት ሁኔታን ሳስበው በጣም ታሳዝነኛለች። ያደርጉ ታስቦት የነበረው ነገር ግን እናት ልታደርጉ የምታስቡ ነገር አይደለም። ምን የበደልኩ ነገር አለና ነው ነፍስ ያጠፋልሽ በገንዘብ ከፍለ ማስፈታት? ምናልሽ? እንዴት እንደዚህ አይነት ነገር ትናገራለሽ? እባክሽ አንተ የምትሰራው ክፉ ነገር ከዚህ በላይ ሳናገረው መቼም ለህግ ያለኝ ታማኝነትን መታቂ መስለኛል። ድሮኗ አሁን ግን ተለውጣ ስታሞካሽ ነው ርከውን ፍትህ በገንዘብ ማንጋደር ጀምራለሁ። ለአሁን ብሩክ ደርሶልናል። ለሚቀጥለው ደግሞ የመዲናት ጋር ሄጄ አልቀሳለሁ። ባለፈው ጠየቅሻት አይደለም? እና አሁን ድጋሚ ልጠይቀህ? ምርጫ የለኝም። የአባቴን እድሜ ለማርዘብ ወጥቼ መለመን ካለብኝም ለምናለሁ። ሰዎቹ አንቺ እንደወጣሽ መጥተው እኔ ጋር የቀረውን ካሴት በጠቅላላ ሰብስቤ ሰጥቻቸዋለሁ። ደህና ሁኚ። አሎ፣ ምንድን ነው የሚለው እሱ አስናቀን? ምንም የሚያሳስብ ነገር የለም። በሞላ ካሴቶቹ እጄ ገብተዋል። እምልሽ ባህሉ የሁሉ ወረፋ ጠብቀን ነው የምንቆየው። ዛሬ ገና ሞልቶልኝ ነው እኮ መኪናዬን ያሳጠብኩት። ምን ማለት ነው? በቤና ይሁን በቃ ካፌው ጋር እንሄድና። አይ ስንት ዘመን ካፌ ተዝናና፣ እዚሁ እንሆን። አየሩ ደስ አይልም፣ ንፋሱ ራሱ ማለት ነው። ይሄን የመሰለ ገድል ፈስቤ እንደዚህ ነው የምትቀበይ? እኔ እኮ ሁሉ ነገር ዝብርቅርቅ ብሎብኛል። ግን እንዲሁ እንዴት ጠረጠር? እንዲያነሷ አጭበርባሪ መች ይጠፋኛል ብለሽ ነው? አይገርም፣ በፍጹም አጭበርባሪ አይመስል። አጭበርባሪ ልም ያለ አጭበርባሪ። እኔ በቃ ሰለች፣ እኔ ሙች አልችልም። እንዲህ ጠሳለት ገና? አዎ እኔ ሰብሬ ይገባል። ግን ግን አስናቀ አረባ ግን ሙች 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 እኔ ለውበት እኔ ለውበት ስማቀ በዚህ አይነት ሌላ ኮፒ ቢኖርስ? አራይዞሽ ምንም ነገር የለው። ደራ ትርጋሽ ጫን ቤቱንም ግልብጥብጥ አድርገን ያየሁት። አሽሁት ደበደብከው እንዴ? አሽቻለሁ አሽቻለሁ። ምንድነው ልዩነቱ? አሽሁት ማለት እኔ ምን ነው? አንቺን እንዴ አስቸግሮ ነው ዝም ምለው ይመስልሻል? አስማቀ በፍጹም ልክ አይደለም የሰራኸው። ቆይ ቆይ እንዴት ነው ነገሩ? ማለት ያዘንሽለት ነው እንዴ? ማዘን ሳይሆን ለማንኛውም አንተ ጋር ያለውን ኮፒ ይዘህልናና አብረን አቃጥለዋል። አይ እንዴ እኔ እህቴን መቻቷል። እኔ ደንባር ደግሞ ያለውን ቦታ ተጠዩና ሁላችንም ጉድ ታደርጋለች። አይ ለሱ ማለት ደግሞ ይሄ ቦርሳ ውስጥ ይዤ ነው ላሳየ። ቦርሳ ከእጄ ለየቸውም አላውቅ። አስናቀ ምን ይህን እኮ ነው የፈራሁት። የታ ይኸው ምንድነው እሱ? ይሄማ ዋናው ነው። ዋናው የሰጠሽ ይሄን ነው? አዎ። አሃ ይሄ ነው። በቃ ይሄን ነገ ቆዩና። አይ ማማን እስቲ ግድ የለም ማለት ስጪኝ። ቆይ አንተ ጋር ያለውን ይዘናና። ግድ የለም ይኸውልሽ፣ አንድ ላይ አምጪውና። ግድ የለም አስናቀኝ፣ ክቡር ሰው ያለየ መቻ ካውሽና ነው አንቺ። ይልቅ ይኸውልህ ትንሿ የቪዲዮ ካሜራ ካለ ይዘና በእሱ አይተን አረጋግጠን ነው የምናቃጥል። የሚሰራው ምንድን ነው መሰለሽ? ላይ አንቺን ነገር አውቀዋለሁ። ችግር የለም አስነው። በእንግዲያውስ ሁሉንም አንድ ላይ አዘጋጅና ጠብቂኝ። በቃ አንድ ላይ ሆነውን ነገር እናደርጋለን። ምንድን ውሃው ገባብህ እንዴ? ውሃው ምን አይነት ነገር ውስጥ ነው መሀሉ የከተትሽኝ? መቼ ነው ይሄ ነገር የሚያበቃው? እየጨረሱ እኮ ነው። የት ለመሄድ ነው እንዴ የቸኮልከው? ደስ አይልም? እኔ መኪና ውስጥ ብዬ ነው ማሳጠሙ ወደ አልኩሽ። ሄሎ እንዴ ነገርኩሽ እኮ ካቲ፣ የግድ አንቺ ስለፈለግሽ መሆን አለበት። አይመቸኝም። ይኸውልሽ ካቲ፣ ካሁን በኋላ እንዳትደውይ፣ እኔ ራሴ እደውልልሻለሁ። የሚገርም ነገር ነው።
በቃ ኦሆይ ያዛውንሽ ወይ ታፒ እኔ አፈር ልብላልሽ አንቺ ነሽ እንደ እኔ ቆንጆ አለውልሽ ታፒ ሰላም ነኝ እናቴ እኔ ቆንጆ እንደ እኔ ነሽ እሺ መጣለሁ ታፒ ገንዘቡን አዘጋጀሽልኝ አዎ የኔ ቆንጆ ስለምፈልገው እኮ ነው እሺ እኔና ታንክ ዩ መጣለሁ አቆምልኝ እዚህ ጋር ያዘው እዚህ ጋር ምን ነው በደና ከፊት 160 እንዳላት ዘንጋ አሃሃ ትራፊክ ምን ነሽ እንዴ ምንድነው ይሁሉ የስልክ ጋጋታ አልገባኝ የሚመለከትሽ አይመለከተኝም አንተም እያሽከረከርክ ስልክ ማናገር ትችላለህ የኔ መቤት ስልክ ይዞ የማይደውል ስልክ ተሸክሞ የማይደውልለት ስልክ እንጨት ብቻ ነው አይ ገንዘብ የለኝም ስትሬ ሰማው ስለመሰለኝ ነው ሰው እንዳታስቸግር ታዲያ እኔ ምን ላድርግ ሴቱ ይሄ ሞባይል ተመቸኝ ብሎ በየደቂቃው እንደ ጉድ ይደበድበዋል ስልኩ ታዲያ በደውል ቁጥር ቆሜ ላናግር ካልኩ ቆሜ መቅረቴ ነው ሴቱ ሴቱ ስራ ፈቷል በለኛ ስራ ፈቷል አታ ግን ሲያዩ ግን ጮካ ነገር ነው ጮካ እኔ ተሳስተሽ አየሙ ቃሉን ምን ካንቺ ነው የሰማሁት እንደውም አንዳንዶቹ ኢዮቢቲ ገገሚቲ ነው የሚሉኝ ኢዮቢቲ ገገሚቲ ባከንቶ ሙች ሙች ወይ ገገሚቲ ወንድ ልጅ ማመን ለኔ ይሄ ሚጥሚጣ በጥጦ ሻት እንደማድረግ ነው እናንተ ምናችሁ የማይታመን አሁን አንድ ነገር ገባ ሶሲዬ አንዱ ልም ያለ ሞላጫ ልም ያለ ምላጭ ልብሽን መልጦት እሱ አንተን የሚመለከት ጉዳይ አይመስለኝም ስለሚመለከተን ነገር ብናወራ ጥሩ አይመስለኝ እኔ ነኝና ቁጣ በሽኛውን ቁጣ የኔ መቤት ቁጣ እኔ ከቁጣ ሞቅ ያለ ጥፊ ይሻለኛል እንዴ ትቀራለህ ለኔ ያለ ቁጣ ነው ያደኩት ግን ለምን ሸኘኝ ማራራ ሸኘኝ ስል ለምን ሸኘኝ እንዴት ያለ ነገር ነው ያን ሁሉ መንገድ ሸኝቼ መመስገን ሲገባኝ እንዴት አይዮ ሮዛ እንዳፈቀረች ገብቷል አይደል ወንድ ነው ይሄ ወንድ በቅናት ልታንጨረጭራት ነው አይደል ወይ ሊሆንም ላይሆንም ይችላል እኔ ሸኘኝ ብዬ የተነሳሁት ከሮዛ ጋር ክርክር ላይ ነው አፍቅረሻል አላፈቀርኩ አፍቅረሻል አላፈቀርኩ ስለዚህ ምን አልዋት ካንተ ጋር ተከትዬ ስወጣ በቅናት የሆነ ነገር ተጭሮባት ፍቅሯ ትነግረኛለች ብዬ እኔ ሞከርኳት በእናት ስሞትል በቃ ፍቅሯ አፍ አውጥቶ እንዲናገር በቃ የሆነ ነገር አድርጋት እኔ ምስቲ ለሳቅ ወተራይ ምን ችግር አለ አንቺን ይመችሽ እንጂ ሶስዬ ሙች እንዲህ በንብርክኳ በዳዴ ነው ማንፏቅሽ በንብርክኳ በዳዴ ይሄ እንደዚህ አይነት እንግዲህ ዛቻ አልፈልግም አፍቅራትና መናገር ትቻል እኔ ደግሞ ምስቅበት ጊዜ ላገኝ ነው ያለው እዮ በጓደኛዬ በሮዛ ላይ አልደራደር አይዞሽ እሱ ምን ችግር አለው ከደበረሽማ አልጎዳ እዚህ ጋር ነው እንዴ ምን እንዴት ያለ ከዛ እዚህ ድረስ ሸኝቼ በእንክብካቤ አምጥቼ ቢያንስ ሳትስሚ እኮ ሳትስሚ እኮ ነው አንተ እኔ እዮ ይቅርታ እኔ ወንድ ልጅ መሳም ለኔ አለርጂክ ነው አለርጂክ ቴንኪ ዩ ስለራይደ አለርጂክ ነው የከተማውን ወንድ በመሳም ጭርት በጭርት ያረገች አለርጂክ ነው ትላለች ነብራዬ እናት ያልወለደች እጄ ላይ አስገብቼ ወይ ደሞዝሽን ወይ ያባትሽን ውርስ ጥርግ ለነገሩ የዛሬ አባት ደም ግፊት ነው የሚያወርሰው እንዴ ብላ እንጃስኝ ምን ሆነ ነው አልጣፈጠህም ማለት ነው ኧረ በላስ ውሽ ላንስ አርዴ ዘሏፍ ውስጥ የሚገባ ምግብ እየሰራሽ እኮ ነው ሰሽ ውይ ውይ አንቺ እንደሆነ በፈጣሪ አረ ገረ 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 ገረ
በፈጣሪ እድልች ዳ ነይ እስቲ ሴትዬ የት ነው የምትሄጂው? ነይ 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 ልጅቷ ታፍለቡ ነው። ነይ አንቺ ነይ ነይ ትንሽና አረባ ምን ነው ነይ አስንዬ። ዛሬ እኔ ነኝ ቤቴ እንዲህ ፍቅር በፍቅር ሆኖ እያየሁት ኮረንቴ የሆነች ቡና ነው ማጠጣ። እንደው ዝም ብለሽ ነው እንደው በአንድ ማወራልሽ ወሬ ነበረኝ። ማን ነው ያ እንትን እንደዚህ ፍቅር ስትተሳሰቡ ማየት እንዴት ደስ ይላል። ጥሩስ ቢሆን እኔ እኮ ሉሌ ይሄኔ ስራ ውጣ ውረዱ መተናነቁ ላይ ታች ማለት እሱ እኮ ነው በቃ የሚያነጫነጭ። ዝቤ አሁን እንደው ክፉ ይመስልሃል? አውቃለሁ። ዛሬ ግን እንደምፈልግ ስነግር ምትመጣ አልመሰለኝም ነበር። ይህ ልጅ ነገር ልጅ ነገር ታደርገዋለ ሉሌ። እኔ ምን አለኝ ከእናንተ የሚቀድም ምን አለኝ? እና ነው ጠርታችሁ የሚቀርቡ ንገር ሚስቲ የመጀመሪያ የመጨረሻ ሁለመን አይኩ እናንተ ናችሁ። ምን አለኝ? ምንድስ ምንድን ነኝ? ጥሩ ዛሬ ግን የፈለግኩ በማወቅም ሆነ ባለማወቅ አደረስኩ በበደሎች በሙሉ ይቅርታ ልጠይቅ ነበር። እኔ ነኝ የበደልኳችሁ። ቶቶሉ እንዲህ አይነት ነገር ማጀም አይደለም። እኔ ነኝ የበደልኳችሁ። እኔ ነኝ ይቅር ማለት ያለብኝ። እናንተ አይደላችሁ። ምንድን ነው የሚያወራው? እንዴ አይደለም፣ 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 አይደለም። ሉሊ እያለሁ ምን ችግርን ሳልረዳ ብዙ አስቀይሜያለሁ። በራስ ላይ እንደምትበሳጭ ሳይገባኝ እስከ ዛሬ ድረስ በተደጋጋሚ ሳስቀይም ነበር። ስለዚህ ይቅርታ አድርግልኝ። እንዴ ምንም ሳያጠፋ እንዴት ብዬ ነው ይቅርታ ማድረግልህ? አዎ አስንዬ፣ ግድ የለህም የኔ ጌታ። አባትም እኮ ቢያጠፋ ልጅ ይቅርታ መጠየቅ ያለው ግን ምን አለ ይቅር ብትለው። በእኔ ሞት አስንዬ፣ ለእኔ ስትል ይቅር ብያለሁ። እናንተ እንደስ ካላችሁ ይቅር ብያለሁ። እሺ የኔ ጌታ። እሺ ጌታ፣ ተመስገን። ማዶ አረ አንድ ነገር ቅድም ነግርሻለሁ ያልኩሽ፣ ያ አንድ ጊዜ ገና ስራ ስንጀምር ትዝ ይልሻል? ማን ነበር ስሙ? አንድ ጅባ ገጫ ነበር። አስኒ ያንተ ቅናት እኮ የምትቀናበት ጥላሁን ነው አይደል? ጥላሁን ምን ነው? እኔ የምልሽ እኮ እኔ አይኔን ማመን ነው ያቃተኝ። እንዲህ ቀና ብሎ እኮ ነው የሚያት ልጅቷ። እንደው ይሄን ነገር እንኳን ላንቺ ያው መቼም አሁን እንዲህ በሌለህ ብር የጋበዝከኝ ራስ ነው ነካ ነካ አድርገህ መጣሁ። ሳዘው ምብላ መስሎኝ ነበር ግን አልቻለም። መጠጡን ደግሞ ምን አመጣው? እስካሁን ስንት ቢራ እንደጠጣ ታውቃለህ? 5 እንደገና ሌላ ቢራ እንዳትከፍተው። እሺ ናት። አንቺ የማይገባሽ ነው። የፈለገ ነገር ባይገባኝ የማርታ ነገር እንዲበተሳካበት መደሰት ሲገባ ጭራሽ ራስህን በመጠጥ ታቃጥላል። ደስታ ደስታ ነው ያሱ። እኔ እንደውም ከዚህ በላይ መቆየት አልፈልግም። እንድትነግረኝን ነገር ንገረኝና ልሄድበት። ልብሽ ምን መሰለሽ፣ በትዳር ውስጥ ትልቁ ችግር የቤተሰብ ጣልቃ ገብነት። በተለይ አብሮ የሚኖር ዘመድ ካለ ችግሩ በጣም ይባባሳል። እና ይህን ያስጨነቀ እንዴት ያስጨነቀ? አዎ መጨነቅ ነበረ፣ ግን እኔና የማርታ ነገር የሚያስጨንቃል። የምን ያስጨንቀኝ? እኔና ማርታ ስለምንዋደድ ነው። ዛሬ ነው የምትዋደዱት፣ ነገስ? ነገ ደግሞ የሚመጣው አይታወቅም።
ይሄ ምንም አንተን የሚያሳስብህ ነገር አይደለም። እኔ እና እሷ ከዚህ በፊት ተነጋግረን ተስማምተናል። የኔ አብራችሁ መኖር እሷን ምንም እንደማያስጨንቃት ነግራኛለች። ይሄ ደግሞ እኔን በጣም ያስጨንቀኝ። እሷ ዛሬ ይሁን ብላ ብትፈቅድም እኔ በትዳር ውስጥ የቤተሰብ ጣልቃ ገብነት አያስፈልግም የሚል አቋም አለኝ። እና ስለዚህ እኛ የምንጋባ ከሆነ የዚህን አመት ትምህርትሽን እንደጨርሽ ወደማዬ ጋር ትሄጃለሽ። ናርዲ ተመስገን ፈጣሪ፣ ቤቴን በፍቅር የሞላህልኝ ጌታ ምስጋና ይድረስ። እኔ ግን ገና ነኝ። እንትል ኦልዬ ደግሞ ምን ቀረ? ከልብ የምደሰተው ያስቀየምኩትን ያልስክ ሰው ብቻ ነው። ስለዚህ ቢፈቅድልኝና አብሬው በሰራና ስራውን ደሞ በሙሉ ባቃለለለ ደስ ይለኛል። እንዴ ታዲያ ምን ችግር አለው? ለምን አስሚኝ? ምስቲ መጀመሪያ ትምህርቱ መጨረስ አለበት። መጀመሪያ ይሄ አንደኛ ነው። ሁለተኛ ነገር ደግሞ አታሽና ነው ያለው ታውረድና ታታ ያን ጎረምሳ ምን ነው ስራ ነው? ግድ የለም እኔ ምንም ነገር አያቅተኝም። አንተን ለመካስ ከዚህ በኋላ ማላረገው ነገር የለም። ስለዚህ ትምህርቱንም ሆነ ስራውን እኩል ማስኬድ ይችላለሁ። እንዴ የሚቻል ነገር አይደለም። እነዚህን እኮ እንደው ሰው አድርገሽ ነው አንቺ። ይኸውልህ ለምን መሰለህ ሀስንዬ፣ ስራውን ይጀምረውና ካልሆነለት እኮ ማቆም ይቻላል። ሴት አንቺ ፈልገሽ ጠይቀሽ ልምብ የሚልሽ ነገር የለም እኮ። እናንተ አብራችሁ ከሰራችሁልኝ ደግሞ እኔ ማደርግልህን አታውቅም። አዎ ሀስንዬ፣ ባለፈው እኮ የዚያ የፍርድ ቤት ክርክር ይዞኝ ነው እናቴን እንኳ ማሳከሚያ አጥቼ የነበረው። አሁን ግን ተወስኖልኛል። ስለዚህ የብር ችግር የለብንም። ብር እንደው ሰጥሃለሁ አስኒዬ፣ እናንተ ብቻ አብራችሁ ስሩልኝ። እውነቴን እኮ ነው አስኒዬ፣ እኔ ካለ እናንተ ማን አለኝ? እናንተ አንድ ላይ ስትሆኑልኝ እኮ ነው እኔም ደስ የሚለኝ። እንደሱማ አትሆን እባክህ፣ አትረብሸኝ። ለምንድን ነው እንደሱ እንድትሆኑ እንዲ እሺ ጌታ በቅርብ ቀን ሰብን አሳውቃችኋለሁ። ስለ ልጅ ፈልጋለሁ፣ ካንቺ ፍሬ ፈልጋለሁ እያልኩ ስንት ያለመንከኝ። አዎ ብዬሽ ነበር፣ ግን በስርዓቱ ተጋብተን። አዋ ቤት ውሸት አትዋሽ፣ እንግዲህ አትዋሽ።
ከዚህ በኋላ ሞገስ ከዚህ በኋላ አንዳች ፍቅሬን የሚያኮስስ ነገር ብታደርግ እኔ ከዚህ በኋላ ዝም አልልም። ተቀበል በዚህ በአዲሱ አመት እኔም ተስተካክዬ ሞገስ እባክን ፍቅራችን እንደሩ ይሄ ነገር የተሳሳተ ጥሪ መሆን አለበት። ምን አፈሰለ? ሄሎ ሄሎ ሶሲ ተሳስተና ስበበት ሶሲ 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 ስትል ሰማው ልበል እና ምን ፍለጋ ደወልክ? ያልሽ ሶሲ እኔ ጉዴ እንትን ልቤ ምን ደፋደፈ እና ያ ይቅርታ ሰው ሰላም እያልኩ ነው ሞገስ ምን ፈልገህ ነው የደወልከው ታዲያ እኮ ምን ፈልገህ ደወልክ ምንድነው እንትን ማለት ያልሽ ሶሲ የሰራሁት ስራ በጣም ጸጽቶኛል ይቅርታ ልጠይቅሽ ነው የደወልኩት አቤት ይቅርታ የሚባለው ቋንቋ ማለት አመጣጡ መቼ እንደመጣ ጊዜው ዘመኑ አቤት ትንሽ ሞገስ የፈጠን ካልመሰለም ላይ ቅርታ ሶሲ እኔ የቀለድኩ አይደለም ያለሁት ቀልድም ይባለው ነገር ከጠፋብኝ ዘመን የለው እኔ ግን በጣም ነው የተጸጸትኩት ሶሲ ከመሬ ነው የተጸጸትኩት እንዴት ባንተ የሚጨክን ልብ አለኝ ዲ ሞገስ የጠፋው ብጨክን ባንተ ጨክናል በጣም በጣም አመሰግናለሁ ሶሲ ታዲያ ለምን ተገናኝተን ህይወታችንን አንጫወት ደስ ይለኛል ሞገስ ደስ ይለኛል ግን አየህ እኔ እንደድሮ አሁን ነፃ ሰው አይደለሁም ሲመቸኝ ጊዜና ቦታ መቻችቼ ደውዬ ታጫውተኛለህ እሺ በጣም አመሰግናለሁ ሶሲ በእውነት በጣም ትልቅ ሸክም ነው ያቀለልሽልኝ። እንካፍ ነው አንተ። እንዴ አድርገህ ልቤን ካቆሰርከው በኋላ እንዴው በቀላሉ ሸክምን የምታወርድና እንዴው ቀለል ብሎ ፎይ ብለህ የምትኖር ይመስልሃል? ይኸውልሽ ሶሲ ዝም ትማኛል? ገና ደም እንባ ታፈሳለህ። ደም እንባ ነው የምታነበው ግስ ሶስናንች እንደዚህ ተናገረች? እኔ አላምንም ልቤ። ዳድ ምን አሰበን ቁርጥ ተጠየቀኝ? ምንም ነገር አስቤ አይደለም። ዝስቴ ነው ንፈልከው ነገር ነገር እኔ ምንም ጥሩ ያልሆነ ነገር አስቤ አይደለም። የኔና አንተ መጣላትና መጨቃጨቅ ማመን በጣም ያስቀየማን ስለሆነ ተገና ደግሞ ጋሽ መስፍንም ራሱ በጣም ወቅሶኛል። ስለዚህ እኔም ተጸጸትኩኝ። በዚህ ዲሳካ ከቻለ ብዬ ይቅርታ ልጠይቀው ሰንኩኝ። እኔ ጋር እንድሰራ የመከረ መስፍን ነው? ጋሽ መስፍን አይደለም። እኔና አንተ መቀራረብ እንደገና ደግሞ አንተንም ለመካስ በጣም ይጠቅመኛል ብዬ ያሰብኩት ነገር ነው። ጥሩ ስለስራው ሰሞኑን እነግርሃለሁ። ቀጥል ስራ ነው። ካልፈልክ አድርግ ያልኩን ብታደርግ
አደርጋለሁ። የማደርገው ግን አንተ ላለፉት ጊዜያት አስተርተ የከለከልከኝና ለጸብ ያደረሰልን ከ200 ሺህ ብር በላይ ገንዘብ ስትከፍለኝ ነው።